ሰላም ጤና ይስጥልኝ የኤክስፕሬስ ኢትዮጵያ ዩቲዩብ ቱቶሪያል ተማሪዎቻችን፣ ዛሬ ደግሞ በአንትሮፖሎጂ ዩኒት ኦር ቻፕተር 2 ፓርት 2 ተመልሰን ተገናኝተናል ማለት ነው። ፓርት 2ን ዛሬ ቀጥለን እንማራለን። ፓርት 2 ላይ ከምናያቸው ኮንሴፕቶች አንዱ ፊዚካል ኦር ባዮሎጂካል አንትሮፖሎጂ የሚለውን ነው። ይሄ ፊዚካል ኦር ባዮሎጂካል አንትሮፖሎጂ ማለት ምን ማለት ነው ስንል ስተዲ ሁማንካይንድ ፍሮም ኤ ባዮሎጂካል ፐርስፔክቲቭ ሁማን አስ ባዮሎጂካል ቢንግ ኦር ስፒሺስ የሚለውን ስለሚያጠና ማለት ስተዲ ሁማን ካይንድ ፍሮም ባዮሎጂካል ፐርስፔክቲቭ በባዮሎጂካል እና ሁማን ሳይንስ ባዮሎጂካል ቢንግ ኦፍ ስፒሺስ ማለት በባዮሎጂ ላይ እንደተማርነው ባዮሎጂካል አስፔክት ላይ በጣም ስለ ሰው ልጆች የሚጠኑ ፊዚካል ፓርት በጣም ብዙ አሉ። ስለነሱ ኢንዲቴይል የሚያጠናበት ፊዚካል ኦር ባዮሎጂካል አንትሮፖሎጂ ይባላል። ኢት ኢዝ ኮንሰርኒንግ ዊዝ ኢንተራክሽን ቢትዊን ሁማን ባዮሎጂ ኢንቫይሮንመንት እና ቢሄቪየር ላይ መሰረት አድርጎ በጣም ኮንሰርን አድርጎ ያጠናል ማለት ነው። ስለ ሁመን ባዮሎጂ ኢንቫይሮንመንት እና ቢሄቪየር። ሁመን ባዮሎጂ ስለ ሰው ልጅ የሚያጠና ነው በባዮሎጂ በአካላዊ። ኢንቫይሮንመንትን ኦልሬዲ እንደምናውቀው አካባቢው ነው። ቢሄቪየር ደግሞ ማንነት ነው። ይሄ በጣም ሶስቱም ነገሮች በጣም የተገናኘ ወይም አንድ ላይ የተቀናጀ ነው ማለት እንችላለን። ለምን ሁመን ባዮሎጂ ስናየው ሁመን ባዮሎጂ አፌክት ከሚያደርጉት ነገሮች አንዱ ኢንቫይሮንመንት ነው። ያ ኢንቫይሮንመንት አፌክት ካደረገ በኋላ በቢሄቪየር ላይ ይገለጣል ማለት ነው። አንድ ሰውዬ በኢንቫይሮንመንት አፌክትድ ከተባለ ከሆነ ወይም አፌክትድ ነው ከተባልን በማንነቱ ሲገለጽ ነው ማለት ነው። ሶስቱም በጣም የተገናኘ ነገር መሆኑን ማወቅ እንችላለን ማለት ነው። ኢሴንሻሊ ፊዚካል አንትሮፖሎጂ ኢዝ ኮንሰርኒንግ ዊዝ ቱ ብሮድ ኤሪያስ ኦፍ ኢንቨስቲጌሽን። አንደኛ ሁመን ኢቮሉሽን ነው። ሁለተኛ ደግሞ ሁመን ቫሪዬሽን ነው። ሁመን ኢቮሉሽን እና ሁመን ቫሪዬሽን ምንድን ነው የሚለውን ማመልከት እንችላለን ማለት ነው። ሁመን ኢቮሉሽን ኢት ትራይስ ቱ ኮምፕሬንድ ባዮሎጂካል ኢቮሉሽን ኦፍ ደ ሁመን ስፒሺስ ነው። በባዮሎጂካሊ ሁመን ኢቮሉሽን እንዴት ተፈጠረ ነው። ኦር ዋት ኢዝ ደ ኦሪጂን ኦፍ ፒፕል ወይም ዋት ኢዝ ደ ኦሪጂን ኦፍ ማንካይንድ የሚለውን ሁመን ኢቮሉሽን ያጠናል ማለት ነው። ሁመን ቫሪዬሽንን ስናይ ደግሞ ኢት ኤግዛማይንስ ሃው ኤንድ ዋይ ደ ፊዚካል ትሬትስ ኦፍ ሁመን ፖፑሌሽን ቫሪ ትሩ ደ ወርልድ ነው። እንዴት የሰው ልጅ ስሩ ወርልድ ላይ እንዴት ተለያየ፣ እንዴት ቀይ የሚባል ጥቁር የሚባል ነጭ የሚባል የሰው ልጆች እንዴት ሊፈጠሩ ቻለ የሚለውን ስለ ቫሪዬሽን ስለ ልዩነት የሚያጠና ፓርት ደግሞ ሁመን ቫሪዬሽን ይባላል ማለት ነው። በዚህ ላይ ፊዚካል ኦር ባዮሎጂካል አንትሮፖሎጂ ሰብፊልድ ላይ ሁመን ኢቮሉሽን እና ሁመን ቫሪዬሽንን ማየት አለብን ማለት ነው። ሁመን ኢቮሉሽን ማለት ስለ ሰው አመጣጥ የሚያጠና ነው። ሁመን ቫሪዬሽን ደግሞ እንዴት የሰው ልጆች በተለያየ ፊዚካሊ እና ቤዝድ ኦን ከለር ሊለያዩ ቻለ የሚለውን የሚያጠና ነው ማለት ነው። Thus, it can be defined as the study of biological evolution and the contemporary physical variation. By the way, ያው ክላሱን እየተማራችሁም ሰብስክራይብ ላይክ ማድረጋችሁን እንዳትረሱ። ያ ለእኔ በጣም ሞራል ስለሚሰጠኝና ለምሰራቸው ስራዎች ከዚህ የተሻለ እንድሰራ በጣም ስለምረዳኝ ማለት ነው። ከዛ በተጨማሪ ደግሞ ያላችሁትን አስተያየት ጥያቄዎችን በኮሜንት ላይ ማስቀመጥ ትችላላችሁ። እንቀጥል። ኢት ስተዲ አናላይዝ ኤንድ ዲስክራይብ ሁማን ፖፑሌሽን ቱ አንደርስታንድ መካኒዝም ኤንድ ፕሮሰስ ኦፍ ሁማን ኢቮሉሽን። ይሄኛው ሁመን ኢቮሉሽን እና ሁመን ቫሪዬሽን ያልናቸው ነገሮች እንዴት ያጠናል ስንል ኢት ስተዲስ አናላይዝ ኤንድ ዲስክራይብ። እንደ አጠቃላይ ደግሞ ፊዚካል ኦር ባዮሎጂካል አንትሮፖሎጂ የሚለው ምን ላይ ፎከስ ያደርጋል የሚለውን ደግሞ ከዚህ ላይ መረዳት እንችላለን ማለት ነው። ኢት ኤግዛማይን ኢንፍሉዌንስ ኦፍ ካልቸር ኢንቫይሮንመንት ኦን ሁመን ኢቮሉሽን ኤንድ ባዮሎጂካል ቫሪዬሽን ላይ ያለውን ነገር ኤግዛማይን ያደርጋል ወይም ቼክ ያደርጋል ነው። ኢንፍሉዌንስ ኦፍ ካልቸር እና ኢንፍሉዌንስ ኦፍ ኢንቫይሮንመንት ኦን ሁመን ኢቮሉሽን እና ባዮሎጂካል ቫሪዬሽን ላይ ማለት ነው። ካልቸር በጣም ለሁመን ኢቮሉሽን መሰረታዊ ኢንፍሉዌንስ ከሚያደርገው ነገር አንዱ ነው። ደግሞ ኢንቫይሮንመንት የምንለው ነገሮች ባዮሎጂካል ቫሪዬሽን እንዲፈጠር ያደርጋል ማለት ነው። ምክንያቱም ኢንቫይሮንመንቱ ሃይ ቴምፕሬቸር ሎው ቴምፕሬቸር ከሆነ እዛ አካባቢ ላይ የሚኖሩ ነገሮች በጣም የተለያዩ ናቸው ማለት ነው። ሃይ ኢንቫይሮንመንት ላይ ወይም ሃይ ቴምፕሬቸር ኤሪያ እና ሎው ቴምፕሬቸር ኤሪያ ላይ ያሉ እንስሳት ለምሳሌ ብንወስድ በጣም የተለያዩ ናቸው። ይሄ ከምን የተነሳ ነው? ከኢንቫይሮንመንቱ የተነሳ ለባዮሎጂካል ቫሪዬሽን ኢፌክት እንዳለ እነዚህ አስ ጀነራል የምናጠናው ፊዚካል ኦር ባዮሎጂካል አንትሮፖሎጂ ላይ ነው ማለት ነው። ኢን ጀነራል ኢት ኢዝ ኮንሰርኒንግ ዊዝ አንደርስታንዲንግ ሃው ባዮካልቸራል
ኢቮሉሽነሪ ፋክተር ሼፕድ ሁመን ትሩ ታይም ነው። ባዮካልቸራል ኢቮሉሽነሪ ፋክተርስ የምንላቸው ነገሮች እነዚህ ኢንቫይሮንሜንት፣ ካልቸር፣ ኢቮሉሽን የምንላቸው ነገሮች እንዴት አሁን ካረንትሊ ያለውን ሁማኒቲ ወስሩ ታይም ላይ እንዴት ሼፕ አደረገ እንዴት መሰረተ የሚለውን ነገሮችን በፊዚካል ባዮሎጂካል አንትሮፖሎጂ ሳብ ፊልድ ኦፍ አንትሮፖሎጂ ላይ መረዳት እንችላለን ማለት ነው። ሶ along the two areas of investigation diverse areas of specialization were developed ነው። አሁን በፊዚካል እና በፊዚካል ኦር ባዮሎጂካል አንትሮፖሎጂ ላይ ወይም በሱ ሳብ ፊልዶች ምን ምን ናቸው የሚለውን ለማስረዳት ነው። አንደኛ ፓሊዮ አንትሮፖሎጂ ነው which is the evolution of early human። ስለ ኤርሊ ሁመን ያው ሪሴንት ያለው ፓሊዮ አንትሮፖሎጂ ስለ ሞደርን ሁመን ማለት እንችላለን። ይሄኛውን ስለዛ የሚያጠና ፓሊዮ አንትሮፖሎጂ ይባላል። ሁለተኛ ደግሞ ስለ ፖፑሌሽን ጄኔቲክስ የሚያጠና ሁመን ኢኮሎጂ አለ፣ ሁመን ግሮዝ አለ፣ ዲቨሎፕመንት አለ፣ አንትሮፖሜትሪ የሚባል አለ፣ ሁመን ዲሞግራፊ አለ፣ ፎሬንሲክ አንትሮፖሎጂ። ፎሬንሲክ አንትሮፖሎጂ የሚባለው የሆነ ኮርት ኬዞች ላይ በጣም አስፈላጊ የሆነ የአንትሮፖሎጂ ሂደት ነው። እኛ ደግሞ ፕሪማቶሎጂ የሚለው ይሄ ሁሉ እንደ አጠቃላይ ስናይ ፊዚካል ኦር ባዮሎጂካል አንትሮፖሎጂ ላይ ያሉ ሰብ ፊልዶች ማለት ነው። እሱን አሁን ቹዝ ላይ ቢመጣ ነው ኢንኬዝ ያው which one is the following is the part of physical or biological anthropology ብሎ ቢመጣ ከነዚህ ውስጥ ላይ እንደ ሀሳብ መያዙ የተሻለ ነው ማለት ነው። in addition it has diverse application areas or problem solving ማለት ነው in health sector ያ ማለት ፊዚካል አፕሊኬሽን አንትሮፖሎጂ ጥቅሙን ነው እያየናል ነው። in health sector ላይ ኢንዱስትሪ ላይ ፊዚካል ፊትነስ ላይ or ፊዚካል ፊትነስ አናሊሲስ ላይ እንደ ፕሮቫይዲንግ ኤቪደንስ ኢን ክሪሚናል ኬዞች ላይ ቅድም እንዳወራ ፎሬንሲክ አንትሮፖሎጂ ማለት ለክሪሚናል ኬዝ በጣም ጠቃሚ እንደሆነ እናያለን። ሶ ፕሮቫይዲንግ ኤቪደንስ ኢን አይዴንቲቲ ኦር ፓተርን ዲስፒዩት ኬዝስ ላይ በጣም ወሳኝ የሆነ ጥቅም አለው ማለት ነው። ፊዚካል ኦር ባዮሎጂካል አንትሮፖሎጂ ማጥናት ማለት ነው ወይም ማወቅ። ሌላኛው ደግሞ ሁማን ቫሪዬሽን ኦር ፊዚካል ባዮሎጂካል ላይ እያየን ነው ያለና ኦብቪየስሊ ኖት ኦል ሁማን ቢንግ ሉክ the same people come in many colors and shapes with wide range physical or biological difference ነው። ያው ግልጽ የሆነ ነገር ሁሉም ሰው ተመሳሳይ አይደለም። በከለር ወይም በሼፕ ወይም በኤጅ በተለያዩ መንገዶች በፊዚካል ኦር ባዮሎጂካል ዲፍሬንስ አለው ነው። ሶ ይሄኛው እንደ ጀነራል በምን ኮንሰርን ተደርጎ ነው የተጠናው? በፊዚካል ኦር ባዮሎጂካል አንትሮፖሎጂ ስር ላይ ማለት ነው። ይሄኛው ሞር ጀነራላይዝ የሆነ ሀሳብ ለማወቅ ወይም እናንተ ራሳችሁን የት ደረጃ ላይ እንዳላችሁ ለመረዳት የሚያስችል ጥያቄዎች ናቸው ማለት ነው። ይሄኛውን ጥያቄዎችን ፖዝ አድርጋችሁ ወይም መስራት ትችላላችሁ ወይም ጥናቱን ከጨረሳችሁ በኋላ በደንብ ለመመለስ ሞክሩ ማለት ነው። ቀጣይ ኬዞች ላይ ደግሞ ስለነዚህ እናወራለን። Biological anthropology studies human variation within or among the different population in time and space ነው። ይሄ ባዮሎጂካል አንትሮፖሎጂ የምንለው ስለ ሁመን ቫሪዬሽን በተለያየ ታይም ላይ ነው። ምክንያቱም በዚህ ጊዜ ላይ ያለው ሁመን ወይም ሲስቴም ወይም የሰው ልጅ ከሆነ ጊዜ በኋላ ላይ የሆነ ባህሪውን ወይም የሆነ ፊዚካል አፒራንሱን ሼፑን ቀይሮ ልናገኘው እንችላለን ማለት ነው። ስለዚህ ይሄንን ነው አንትሮፖሎጂ የሚያጠናው። ስፔስ ማለት ደግሞ በተለያየ ቦታ ላይ ያለው ማለት ነው። ኤግዛማይን ሃው ኤንድ ዋይ ሁመን ፊዚካል ትሬት ቫሪ የሚለውን ሁመን ቫሪዬሽን ኦር ፊዚካል ባዮሎጂካል ፓርት ኦፍ አንትሮፖሎጂ ያጠናል ማለት ነው። ኢን ዲሊንግ ዊዝ ዘ ሁመን ቫሪዬሽን ሁመን ኢኮሎጂ ኤንድ አዳፕቴሽን ቢካም ኢትስ ሴንትራል ኮንሰርን ነው። ስለ ሁመን ቫሪዬሽን ስናጠና ሁመን ኢኮሎጂ እና አዳፕቴሽን የሚባለው ነገር በጣም ወሳኝ ነገር ነው ማለት ነው። ስለዚህ ምክንያቱም ይሄ ሁመን ቫሪዬሽን የምንለው ነገር የተከሰተው በምን ምክንያት ነው? በአዳፕቴሽን ምክንያት ነው። ስንላመድ ነው። አንድን ነገር ስንላመድ የተለያየ ማንነት እያካበትን እንሄዳለን ማለት ነው። ወይም የተለያየ የሰው ማንነት በእኛ ውስጥ እየተገለጠ ይሄዳል ማለት ነው። ሶ ሁመን ቫሪዬሽን እንዲከሰት ሁመን ኢኮሎጂ እና አዳፕቴሽን በጣም ወሳኝ ሚና ስላለ ስለነሱ እናያለን ማለት ነው። ሁመን ኢኮሎጂ ስንል it is about relation between people and the environment ነው። የሰው ልጅ ኢኮሎጂ ስንል
በአጠቃላይ አሁን ሁመንን ትተን ኢኮሎጂ የሚለውን ዲፊኒሽን ብቻ ስንወስድ ሪሌሽን ቢትዊን ሊቪንግ ኦርጋኒዝም ዊዝ ዘር ኢንቫይሮንሜንት ማለት ነው ኢኮሎጂ ማለት። ግን ሁመን ኢኮሎጂ ሲባል ሊቪንግ ኦርጋኒዝምን ስፔሲፊክ አድርገን ከፒፕል ጋር ስናገናኝ ማለት ነው። ፒፕል ኤንድ ኢንቫይሮንሜንት ላይ ያለው ሪሌሽንሽፕ በሁመን ኢኮሎጂ ስር እንደሚጠና በጣም በቀላል ወይ መረዳት እንችላለን ማለት ነው። ሌላኛው ደግሞ አዳፕቴሽን ነው። አዳፕቴሽን ወይም መላመድ የምንለው ነገር ማለት ነው። ሪፈርስ ቱ ቼንጅስ ሞዲፊኬሽን ኦር ቫሪዬሽን ዳት ኢንክሪዝ ዘ ቻንስ ኦፍ ሰርቫይቫል ሪፕሮዳክቲቭ ሳክሰስ ኤንድ ጀነራል ዌልቢንግ ኢን ኢንቫይሮንሜንት ነው። አዳፕቴሽንን በቀላሉ ስናይ በቲዮሪ ደረጃ ስናይ የዳርዊኒያን ቲዮሪ መመልከት እንችላለን ማለት ነው። ፊተስት ዊል ሰርቫይቭ የሚለውን ሎጂክ ማለት ነው። አሁን እዚህ ጋር አዳፕቴሽን ስንለው ቼንጅ ነው፣ ሞዲፊኬሽን ነው፣ ወይም ራሱን መለወጥ ነው። የራሱን ማንነት የራሱን ፊዚካል አፒራንስ ለመለወጥ ነው። ለምንድን ነው የሚለውጠው ስንል ያንን ኢንቫይሮንሜንት ላይ በዛ ኢንቫይሮንሜንት ውስጥ ሰርቫይቭ አድርጎ ለመቆየት ስል ማለት ነው። ለምሳሌ ሃይ ቴምፕሬቸር ባለበት ቦታ ላይ ለሃይ ቴምፕሬቸር የሚመጥለውን ነገር ማድረግ ማለት ነው። በራሳችን ላይ አፕዴት እያደረግን ማምጣት ማለት ነው። ይሄ ነው አዳፕቴሽን የሚባለው። ለምንድን ነው ፊቴስት ሆነን ሰርቫይቭ አድርገን ኢንቫይሮንሜንቱ ላይ ተላምደን ለመቆየት ማለት ነው። ሁመን አዳፕትስ ባይ ፕሮሰስ ባዮ ካልቸራል አዳፕቴሽን ነው። ሶ ሰው ልጆች ደግሞ በምን ፕሮሴስ በዛ አዳፕቴሽን ውስጥ ይገባሉ ስንል ባዮካልቸራል አዳፕቴሽን ላይ ማለት ነው። ይሄ የሁመን ስፔሲፊካሊ የሚገልጽበት የአዳፕቴሽን ፕሮሰስ ነው ማለት ነው። ሶ ስተዲስ ኦፍ ሁመን ኢኮሎጂካል አዳፕቴሽን ኢን ዲስ ሪጋርድ ሼድስ ላይት ኦን ሃው ዲፍረንት ፊዚካል ካራክተሪስቲክስ ሄልፕስ ፒፕል አዳፕት ቱ ዘር ኢንቫይሮንሜንት። ኢንቫይሮንሜንትን እንዴት አዳፕት እንደሚያደርጉ ከሚጠቅሙ ነገሮች አንዱ ስለ ሁመን ኢኮሎጂካል አዳፕቴሽን መረዳት ነው ማለት ነው። ሶ ይሄንን ስናይ አሞንግ ዘ አዘርስ ስኪን ከለር አለ፣ ናቹራል ሰሌክሽን አለ። ያው ናቹራል ሰሌክሽን በዳርኬር ስኪን እና ትሮፒካል ስኪን ላይ ምን አይነት ልዩነት እንዳለ ነው የሚያስረዳ። አሞንግ አዘርስ ስኪን ከለር ዋን ኦፍ ዘ ሞስት ቪዚብል ሁመን ካራክተሪስቲክስ ነው ማለት ነው። በስኪን ከለር ብዙ ሰዎችን መለየት እንችላለን፣ ብዙ ቫሪዬሽኖችን ማውጣት እንችላለን ማለት ነው። ኢዝ ኤ ጉድ ኤግዛምፕል ኦፍ አዳፕቴሽን ቱ ኤ ፓርቲኩላር ኢንቫይሮንሜንት። ለምሳሌ አፍሪካ አገር ያሉትን ሰዎች በትሮፒካል አካባቢ ወይም ሃይ ቴምፕሬቸር ወይም ሳንላይት ስለሚያገኛቸው በጀኔራሊ ስናስብ ብላኮች ነን ብለን እናስባለን፣ ወይም ብላክ ናቸው ብለን እናስባለን። ሶ ይሄ በሃይ ትሮፒካል ሴንተር ላይ በመኖራችን ያለው አዳፕቴሽን ሊሆን ይችላል ማለት ነው። ወደ ኢሮፕ ወይም ይሄ ፖላር ሪጅን ላይ ስንሄድ በጣም ቀይ የሆኑ ሰዎችን እናገኛለን ማለት ነው። ያ ማለት የአዳፕቴሽኑ አንዱ ውጤት ነው ማለት ነው፣ በስኪን ከለር ላይ ዲፋይን ስናደርገው። ዋይል ናቹራል ሰሌክሽን ስንል ደግሞ ፌቨሪት ፒፕል ዊዝ ዳርከር ስኪን ኢን ትሮፒካል ሪጅን። አያችሁ እዚህ ጋር በምን ተፈጠረ ስንል ስኪን ከለር በናቹራል ሰሌክሽን ምክንያት ማለት ኦቨር ታይም በጊዜ ሂደት ያ ማለት ዳርከር ስኪን ኢን ትሮፒካል ሪጅን ላይክ አፍሪካ ዊች ሪሲቭ ኤክስቴንሲቭ ኦር ሞር ኢንቴንሲቭ ሰንላይት ማለት ነው። በጣም ሀይ የሆነ ሰንላይት ስለሚያገኙ አፍሪካዎችን እንደ ዳርክ ስኪን እንቆጥራቸዋለን። ላይተር ስኪን ስንዳለም አር አዳፕቴሽን ፌቨርድ ኦን ቱ ሞር ክላውደር ሪጅን ማለት ለምሳሌ እንደ ኢሮፕ ያሉ አካባቢዎችን በጣም ክላውድ የሆነ ወይም ሎው ሳንላይት ስለሚያገኛቸው ላይተር ስኪን ያላቸው ሰዎች ናቸው ልንል እንችላለን። ዲስ ኢን ዌይ ኢምፕሊኬት ዳት ኢንፍሉዌንስ ኦፍ ኢንቫይሮንሜንታል ፋክተር ኦን ዘ ሁመን ቦዲ ኦር ሁመን ፊዚካል ቫሪዬሽን ላይ በጣም ወሳኝ ነው ማለት ነው። የኢንቫይሮንሜንትን መላመድ የምንላቸው ነገሮች ስለ ሰው ቦዲ ላይ ወይም ፊዚካል አፒራንስ ላይ በጣም ልዩነትን ወይም ቫሪዬሽን ያመጣል ማለት ነው። ባዮሎጂካል አዳፕቴሽን አሪንት ኢንስታንታኔት ዳት ኦር አሪንት ኢንስታንታኔት ዘይ ቴክ ፕሌስ ኦቨር ዘ ስፓም ኦፍ ጀኔሬሽን ነው። ሶ ይሄ ባዮሎጂካል አዳፕቴሽን አንድ ሰው ያመጣል ማለት በቀላሉ አይመጣም ነው። በጣም ስሩ ዲፍሬንት ታይም ነው። በጣም ታይም ኢንተርቫሉ በጣም ረጅም ሊሆን ይችላል ነው። ጀኔሬሽን ላይ ሊከሰት የሚችል ነገር ሊሆን ይችላል ማለት ነው እዚህ ጋር የሚገልጸው። ቢሳይድስ ሁመን አዳፕትስ ሜይንሊ ትሩ ካልቸራል ሚንስ ኢንክሉዲንግ ኮምፕሌክስ ቢሄቪየር ሰች አስ ሜኪንግ ቱልስ ኤንድ ቴክኖሎጂካል ኢንቬንሽን ነው። አሁን የሰው ልጅ በካልቸር አዳፕት አረገ ወይም ተላመደ ስንል የተለያየ ነገሮችን በማምረት ሊሆን ይችላል። ለምሳሌ በድሮ ጊዜ ላይ
የሰው ልጆች ጫካ ውስጥ ሀንት እያደረጉ ይኖራሉ ምናምን ብለን እናስብ ይሆናል። የሆነ ድንጋዮችን እያጋጩ እሳት ይፈጥራሉ የሚለውን እንረዳ ይሆናል። አሁን ጊዜ ላይ ግን በጣም ብዙ ቴክኖሎጂዎች መጥተዋል ማለት ነው። ያ ምንድነው? የአዳፕቴሽን ወይም የመላመድ ምክንያት ነው ማለት ነው። ሶ ካልቸር ነው። አሁን ያኔ ድንጋይ እያጋጩ እሳት መፍጠርም ካልቸር ነው። በአሁኑ ጊዜ ላይ ደግሞ የተለያየ ቴክኖሎጂ ተጠቅመን በቀላሉ እሳት መፍጠርም ካልቸር ነው ማለት ነው። ያ ግን በምን ልዩነት መጣ ሲባል በአዳፕቴሽን ምክንያት ነው ማለት ነው። ካልቸራል ኢቮሉሽን ኢዝ ዘ ቫስትሊ ሞር ኢፊሽንት ሚንስ ኦፍ አዳፕቴሽን ዳን ባዮሎጂካል ኢቮሉሽን። ይሄ በጣም ወሳኝ ነገር ነው። ካልቸራል ኢቮሉሽን የምንለው በጣም ሞር ኢፊሽንት ነው። ከባዮሎጂካል አንጻር ስናይ ኢፊሽንት ነው ማለት በጣም ዋጋ ያለው ወይም ወሳኝ የሆነ ነገር ነው ማለት ነው ለአዳፕቴሽን። ሶ ለምንድን ነው ካልቸራል ኢቮሉሽን ሲከሰት ለአዳፕቴሽን በጣም በቀላሉ የሰው ልጅ ይጋለጣል። ምክንያቱም ማንነቱን፣ ባህሪዩን፣ የሶሳይቲ ዌይ ኦፍ ላይፉን ኤክስፕሬስ በሚያደርግበት ጊዜ ላይ በጣም በዛ ሁኔታ ላይ አዳፕት እያደረገ ራሱን አፕዴት እያደረገ ይመጣል። አካሉን ወይም ፊዚካል አፒራንሱን ከመቀየር ይልቅ ማለት ነው። ሶ ኢት ኢዝ ኤ ናን ባዮሎጂካል ሪስፖንስ ኦፍ ፒፕልስ ቱ ኢንቫይሮንሜንታል ስትሬስ ነው ማለት ነው። የአዳፕቴሽን የምንለው ኢት ኢዝ ናን ባዮሎጂካል ሪስፖንስ ኦፍ ፒፕል ቱ ኢንቫይሮንሜንታል ስትሬስ። ይሄ ምንድን ነው? አዳፕቴሽን ነው ማለት ነው። ኢት ፋሲሊቴት ሁማን ባዮሎጂካል አዳፕቴሽን። ኢት ፋሲሊቴት ሁማን ባዮሎጂካል አዳፕቴሽን የምንለውን ነገር ፋሲሊቴት ያደርጋል ማለት ነው። ይሄ ቫይሬሽን ምናምን የምንለው ማለት ነው። ሞር ራፒድ ፖቴንሻሊ ቱ ኦል ማንካይንድ ኢን ሌስ ዛን ዋን ጀኔሬሽን ኢንቬንሽን ኦር ዲስከቨርስ ኦከር አት ሃይ ፍሪኩዌንትሊ የምላቸው ነገሮች ያው ቀላል ነው። እሱን አንብባችሁ መረዳት ትችላላችሁ። that the observing physical or biological variation among the modern human population is accounted to biocultural evolutionary factor in the process that shaped human through time። የሰው ልጆች በተለያየ ጊዜ ላይ ወይም በጊዜ ሂደት ላይ ብዙ ፊዚካሊም ካልቸራሊም ያላቸውን የኢቮሉሽን ቼንጅን ነው የሚያስረዳው። ይሄ ግልጽ ነው በጣም። ሶ እዚህ ጋር ስናይ ደግሞ ሁማን ሬሲስ ኤንድ ዘ ሂስትሪ ኦፍ ራሻል ታይፒንግ የሚለውን ላይ ስንመለከተው humans have undoubtedly been classified their neighbors or each other in various ways including racial typology for a very long time። በሬስ ምክንያት ዲፍሬንስ ይፈጠር ነው ያው ክላሲፋይ ማድረግ እንችላለን። አሁን በኢትዮጵያም የተለያየ ሬስ የሚባለው ነገር አለ። የሆነ በኢትኒሲቲ ሜቢ ክላሲፋይ ልናደርግ እንችላለን። ያ ማለት ያው በሬስ ምክንያት ነው። ሶ ይሄንን ፓርት ነው የሚያየው። ይሄኛውን ቀጣይ እናያለን ማለት ነው። እዚህ ያሉትን ጥያቄዎችን ሰርታችሁ ብታልፉ የተመረጠ ነው። ራሻል ታይፒንግ ስናይ ያው ሾርት ሂስቶሪካል ኦቨርቪው ስናይ the history of racial typing people classify each other into different racial group ነው። goes back to the ancient Egypt ላይ ለምሳሌ ራሻል ግሩፕ ማለት በዘር ምክንያት ሰዎችን መከፋፈል ማለት ነው። ለምሳሌ በኢጅፕት ላይ በ1350 ዓመተ ዓለም ላይ ኤንሸንት ኢጂፕሽያን ክላሲፋይ ፒፕል ባይ ስኪን ከለር በቆዳ ከለራቸው የራሳቸውን አንድ ግብፅ ላይ የሚኖሩ ሰዎችን ከፋፍለዋል ማለት ነው። ቢካዝ ስኪን ከለር ዋዝ ሶ ኖቲሴብል መኒ ራሻል ክላሲፊኬሽን ነው። ከሁሉም ክላሲፊኬሽን አንጻር በጣም ኖቲፌብል ወይም በቀላሉ ሰው አይቶ መለየት ይችላል ማለት ነው። ምክንያቱም የሰውን መልክ በቀላሉ ስለምናይ በዛ የሰው ግሩፕን መለየት እንደምንችል ነው። ሶ ስኪን ከለር በጣም ቀላሉ የራሻል ዲፍሬንስን ከሚወስኑ ነገሮች አንዱ ነው። ዱሪንግ ኤጅ ኦፍ ዲስከቨሪስ 19 ሴንቸሪ ማለት ነው ኢሮፒያን ኢንካውንተሪንግ አዘር ፒፕል ነው። ይሄኛውን ግብፅ ያካሄደችውን ሲስቴም ወይም በስኪን ከለር ሬስን ክላሲፋይ ማድረግን ዩሮፕን ተከትላ ነበር ማለት ነው። በ16ኛው ሴንቸሪ ላይ ራሻል ክላሲፊኬሽን ኦፍ ዴር ቤዝድ ኦን ስኪን ከለር ላይ ለምሳሌ ስናይ they also label these unknown people as savage ብሎ ይጠራሉ። ያ ማለት የሆነ ከለር አይነት አለ ዩሮፕ ላይ በጣም ታዋቂ ወይም የነሱ ጄኔሬሽን ነው የዛ ትውልድ ነው የሚባል ከለር አለ። ከዛ ውጭ ያሉትን ሰዎች ሳቬጅ ብሎ ይጠራሉ ማለት ነው። they don't share ያ ማለት ሳቬጆች በጣም ተመሳሳይ የሆነ ካልቸር ሼር አያረጉም፣ ቫልዩ የላቸውም፣ ሪሊጅን የላቸውም ማለት ነው። ለምሳሌ ዩሮፕ ውስጥ አንድ ሰው ሳቬጅ ነው ከተባለ የዩሮፕን ቋንቋ አያውቅም፣ የዩሮፕን ባህል አያውቅም። ሶ
የኢሮፕን ደግሞ ቫሊዩ የጥሩ ነው እና መጥፎ የሚባሎችን ነገሮችን ማያውቅ ከሆነ ሳቬጅ ይባላል ማለት ነው። the less European looking people group were labeled as the more savage ማለት በጣም በዝቅተኛ መጠን ዩሮፕን የሚመስሉ ሰዎችን ሞር ሳቬጅ ብለን እንጠራለን። ያው ይህ ከሳቬጅ ጋር የተገናኘ ነገር ነው ማለት ነው። the scientific community in part were also in judging in human racial typing classification ነው። አሁን በስኪን ከለር ነው ያየነው። አሁን ደግሞ በሳይንቲፊክ ኮሚኒቲ ስናይ እሱም ተጽዕኖ ለክላሲፊኬሽን እንዳለው ነው ከዚህ መረዳት የምንችለው። from the mid 18th century to early 19th century in particular different scholars including naturalists began to classify human into different racial type using methods and criteria ነው። ቅድም በስኪን ከለር ብቻ ነው ያየነው። ያው በስኪን ከለር ፊዚካል አፒራንስ በጣም በኢዚየስ ዌይ ማለት ነው። አሁን ግን በሳይንቲፊክ ሜተድ ወይም ሳይንቲፊክ ኮሚኒቲዎች የፈጠሩት ማለት ነው። the question of what whether human races were separate species or just variety of single species become crucial የሚላቸውን ነገሮች ዲፋይን ለማድረግ የተጠቀሙበት ነው። the typology provided by ክሩሌስ ሊኒንስ የሚባሉት ነገሮች ላይ በዚህ ጊዜ ላይ እሱ እንደፈጠረ ለማስረዳት ነው። so on the basis of geography, skin color, human posture and customs, ሊኒንስ classified human into 4 basic variation ነው። አሁን በአሁኑ ጊዜ ላይ on the basis of geography ማለት ነው። ስኪን ከለር በጂኦግራፊ በስኪን ከለር በሁመር ወይም በፖስቸር ምክንያት ፖስቸር ማለት የፊዚካል አፒራንስ ምክንያት ኦር በካስታም በባይላቸው ምክንያት የሰው ልጆች በአራት መንገድ ተከፍሏል ማለት ለማስረዳት ነው። ዊዝ ዲስክሪፕሽን ሳሙኤል ፕሮጀሬቲቭ ቶት ይላል። አንደኛ አሜሪካን የሚባለው ነው። አሜሪካኖችን በምንድን ነው አሁን የምናውቀው? ሬዲሽ በምለው ነው። አሜሪካን ሲባል ሬዲሽ ወይም ቀዮች ቀይ ናቸው በስኪን ከለራቸው ምናምን ብለን እንረዳለን። ኢሮፒያንን ደግሞ ቅድም እንዳወራነው ዋይት ናቸው። ኤዥያን የሎ ናቸው። አፍሪካ ያው ኖርማሊ እናውቃለን ብላክ ነው ብለን እናስባለን። ሶ አራቱንም በሳይንቲፊክ ሜተድ ወይም በሳይንቲፊክ ኮሚኒቲ የከፋፈለው ማለት ነው። አሜሪካን የሚባሉትን ሬዶች፣ ኢሮፕን ዋይት፣ ኤዥያን የሎ እና አፍሪካን ብላክ ብለው ይሰይማሉ ማለት ነው። ኢን ዘ ሌተር ይርስ ያው mid 19th century in attempts to categorize human societies were quantifying and measuring human bodies focusing primarily on cranial morphology ማለት ነው። so mainly focusing primarily on cranial morphology ስንል cranial morphology የሚለው ምን ማለት ነው የሚለውን ማየት እንችላለን። what's cranial morphology ብንባል cranial morphology refers to the study of the shape, structure and the variation of the skull, particularly the bones of the head and face ማለት ነው። ያው ስለ ጭንቅላት ፓርት ነው ስካል ነው የሚያጠናው። በሱ ምክንያት ወይም በጭንቅላታችን ሼፕ ምክንያት ስለ ሰው ቫሪዬሽን መናገር ማለት ነው። ሰዎችን ወይም ክላሲፋይ ስናደርግ ማለት ነው። ለምሳሌ ይሄ ክራኒያል ሞርፎሎጂ የሚባለው ኢምፖርታንት ፊልድ ኢን አንትሮፖሎጂ በአንትሮፖሎጂ ላይ በጣም እንደሚጠቅም ነው። በዚህ በሰርች ስታደርጉ የምታገኙት ማለት ነው። ሶ አናቶሚ ላይ ኤንድ ፎሬንሲክ ሳይንስ ላይ ክራኒያል ፊቸር ካን ፕሮቫይድ ኢንሳይት ኢንቱ ዘ ኢቮሉሽነሪ ፕሮሰስ ማለት ነው። በአጠቃላይ ስናይ ይህ ክራኒያል ሞርፎሎጂ የምንለው ለቫሪዬሽን በጣም ወሳኝ ነው ወይም አስፈላጊ ነው። ይሄኛው ክራኒያል ሞርፎሎጂ ሜንሊ ፎከስ የሚያደርገው የትኛው ቦዲ ፓርት ነው ሲባል ስከል ላይ ወይም ጭንቅላታችን ላይ ባለው ቦዲ ሼፕ ምክንያት ነው ማለት ነው። ሬትስ ወይም ራሻል ታይፒንግን የምንሰራው ማለት ነው በሳይንቲፊክ ኮሚኒቲ አንጻር። ሶ የዛሬ በአጠቃላይ ያለው ቱቶሪያል ይህን ይመስል ነበር። ቀጣዩን ፓርት በፓርት 3 እንገናኛለን። ያው ሳብስክራይብ እና ላይክ ማድረግ የትኛውንም ሀሳብ ማስተካከለው ነገር ኮሜንት ለመጻፍ ትችላላችሁ። በጣም ነው ማበረታታችሁ እና ደግሞ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሁንላችሁ። ባይ ባይ።